የወለኔ ብሔረሰብ ወይንም የወለኔ ማህበረሰብ የሚገኘው በደቡብ ሸዋ። አጠገባችን ያሉ ብዙ ብሔረሰቦች አሉ። ቀቤናን እናከብራለን፣ ጉራጌን እናከብራለን፣ ኦሮሞን እናከብራለን፣ ሁሉንም የኢትዮጵያ ብሔረሰቦች እናከብራለን። ለሀገሪቱ ሁሉ ነገር ከማንም በላይ ከአድዋ ድል ጊዜ ጀምሮ ታሪክ የሰራ ህዝብ ነው። ወለንኛ የሚባል ቋንቋ ያለው እንደዚሁም ደግሞ የራሱ ህገ መንግስት የጎርደነ ሴረ ወይም ውቅጠት የሚል ባለ ስድስት ህግ ድንጋጌዎች ያሉት የራሱ የአኗኗር ህገ መንግስት ያለው ብሔረሰብ ነው። እምነቱ ሙሉ ለሙሉ ሙስሊም የሆነ ህብረተሰብ ነው። እኛ ወለኔንም እነሱ ጉራጌዎች ናቸው። ምርጥ ጎረቤቶች ሆነን መኖር እንችላለን። እነሱ እኛ ስንጨፍር እንዴት ነው የእኛ ዳንስና የእነሱ ዳንስ አይገናኝም? የእኛ ከረቡ አመታት የእነሱ ከረቡ አመታት አይገናኝም? የእኛ ሙሽራ እንዴት ዳንሳቸው የእኛው ዳንስ የኛው ማህ ነው። የህዝብ ብዙ ብዛቱ በአንድ ሚሊዮን ይገመታል። ወይዘሮ ኸይሪያ ማጡና እንደዚሁ ደግሞ ተነስቶ አናግሮን ምናምን እሳቸው ለራሳቸው ሌላ ጋር ሄዶ ፈረጠጡ። ከዛሬ አመት በፊት አንድ የሆነ ትልቅ ሚዲያ ነበር። ትልቅ ሚዲያ ላይ ገብተን የክልል ምክር ቤት መኮንን ይባላል 15 አመት ነው የሚለፉት ብሎ ነው መልስ የሰጣት ተደውሎ እንጂ ህዝብ ለህዝብ ቅድም ነግሬሃለሁ፣ እንጋባለን፣ ምርጥ ጎረቤቶች ነን፣ የታወቀ ነው። ከማህበረሰብ ጋር ችግር የለብንም። ችግሩ የንግድና ኢንዱስትሪ ሚኒስቴር መኩሪያ ኃይል ይባሉ ነበር፣ እዣ ቻሃ ናቸው። ልንጠይቃቸው አስሩን እንገባል። ማንነት ደም ነው ያሉ፣ ማንነት አጥንት ነው፣ እንደዚሁ አይገኝም ነው ያሉ። ካፍካፋይ ሹመኝ ፈሬቢያን ሹመቶ ዋቡይ ለወለኔ ላዶዘን አቦቶ ኢለህማው አላባሎም ቤት ኢራው። እኔ ስሜ ነጃሽ ጀማል ነው። የወለኔ ከወለኔ ህዝብ አንዱ ነኝ። እኔ ስሜ ሳዲቅ አሰን እባላለሁ። የመጣሁት ከወለኔ ብሔረሰብ ውስጥ የወለኔ ተወላጅ ነኝ። እንግዲህ ከማህበረሰቡ ተወክላችሁ የመጣችሁት ዛሬ ስለ ወለኔ በስፋት እናወራለን፣ በርካታ ነገሮች እናነሳለን። አሁን በርካታ ሰው ወለኔ ሲባል የት አካባቢ እንደሆነ ላያውቅ ይችላል እና ከዛ ብንጀምር ወለኔ ማህበረሰብ የት አካባቢ ይገኛል የሚለውን እንጀምራለን። ከማን ጀምር? እሺ እናመሰግናለን። በመጀመሪያ ደረጃ የወለኔ ብሔረሰብ ወይንም የወለኔ ማህበረሰብ የሚገኘው በደቡብ ሸዋ ከኦሮሚያ ወደ 80 ኪሎ ሜትር ያዋሰነዋል። ለምሳሌ ከወሊሶ በምዕራብ በኩል፣ በሰሜን በኩል ጩሉሌ ሶዶን ሰዴን ይባላል። በምስራቅ በኩል ደግሞ ሶዶ ጂዳ ይባላል። ኦሮሚያ ነው እሱ፣ ማጨበር የመሰለ። በደቡብ በኩል ደግሞ ከጉራጌ ብሔረሰብ ከሆኑት ከጎረቤቶቻችን ከምሁር ከዣ፣ በምዕራብ በኩል ደግሞ ከቀቤና ይዋሰናል። ያለው በዚህ መሀል ያለ ህዝብ ነው። እንደውም ታዋቂ ለሀገሪቱ ሁሉ ነገር ከማንም በላይ ከአድዋ ድል ጊዜ ጀምሮ ታሪክ የሰራ ህዝብ ነው። ግን ቤተ ጉራጌ በሚባል ብቻ ታፍኖ ስለኖረ ነው። በጣም ታሪክ ያለው ህዝብ ነው። ከዩኒቨርሲቲ ከጀርመን የመጣ ኖሪ ሜሪ የሚባል ያጠናው መጽሐፍ ሁሉ እንዳለ ይታወቃል። በወለኔ ማህበረሰብ ላንጉጅ ኦፍ ወለኔ የሚል እዛ ተቀምጧል። ስለዚህ በጣም ተዘርዝሮ ማያቅ ነው የወለኔ ህዝብ ታሪክ። በተለይ በመቶ በመቶ ሙስሊም ነው። የኢትዮጵያ ለችግር በተጋለጠች ዘመን በአጼ ሚኒሊክ ዘመን ነው ራሱ እስልምናና ክርስትና በሚል እና አጼ ሚኒሊክ ያስቀመጡት ነገር ነበር። ዑለማዎች በየ14ቱም ክፍለ ሀገር ይባል ነበር በወቅቱ። በ14ቱም ክፍለ ሀገር አሊሞች ተጠርቶ እውነት እስልምና አለው የውጭ ዜጋ ነው ለሚል በሚደረግ ጥናት የወለኔ ሼህ ሼህ ዑመር መጥተው ነው ፓርላማ ላይ አፍተ ጊዮርጊስ የሚባሉ ሚኒስቴር ጉራጌ ነበሩ፣ እሳቸው በእሳቸው ምክንያት መጥተው
እስልምና እንዳለና ከውጭ የመጣ ሰው የነበር እሱን አሸንፎ ተሸልሞ የወጡት ኢትዮጵያ ውስጥ እስልምናና ክርስትና በሚል የተቀመጠበት በሳቸው በወለኔው ተወላጅ ታላቅ ሰው ጠርቶ ያመጣቸው ደበሎ ኦሪቶ ይባላል። የወለኔ ገደባኖ አካባቢ ተወላጅ ነው። እሳቸው ደግሞ አበጅጋይ አካባቢ የተገኙ ታላቅ አሊም ናቸው። የወለኔ አበጅጋይ በአራት ይከፈላል። ወለኔ አሁን ያለንበት ገደባኖ አካባቢ ያለው ወለኔ፣ ጉታዘር አካባቢ ያለው ወለኔ፣ አበጅጋይ አካባቢ ያለው ወለኔ፣ በዚህ ከዛ ጅማ ወለኔ ይባላል። የጅማ አካባቢ ወለኔ በአራት ይከፈላል። የወለኔ እዛው ነው። የወለኔ ጅማ በአራት አካባቢ የሚከፈለው በዚህ ነው። የዚህ ህዝብ ታሪክ፣ የራሱ ባህል፣ የራሱ ቋንቋ፣ እምነቱ ሙሉ ለሙሉ ሙስሊም የሆነ ህብረተሰብ ነው። ቀደም እንዳልኩ እንደ ጉዲ ፈቻ ልጅ በቤተ ጉራጌ ታፍኖ ስለኖረ ብቻ ነው። ከማንም በላይ ታሪክ ያለው ህዝብ ነው። ለኢትዮጵያ አስተዋጽኦ ከሚያደርጉ ብሔረሰቦች አንዱ የሆነ ታላቅ ህዝብ። አኗኗሩ ብገልጽልህ ከሐረር ብሔረሰብ በላይ ነዋሪው 200 ሺህ ይገመታል ይባላል። ወለኔ ነው። ሐረር የህዝብ ብዛቱ በአንድ ሚሊዮን ይገመታል። እዚያ አካባቢ ያለው እንግዲህ በአርሶ አደር ደረጃ እስከ 500 ሺህ ይደርሳል። ቅድም እንዳልኩ ጅማ እንግዲህ የኢትዮጵያ ከተሞች ቁጥር አልጨርስም በሙሉ። በብዛት ግን ሐረር ውስጥ ብቻ 200 ሺህ ይገመታል ተብሎ ከዚህ በፊት በፖለቲካ እንቅስቃሴ ሲደረግ አቶ ልደቱ አያሌ ሲያወራ ምን ብሏል? ለ70 ሺህ ሐደሬ ክልል ተሰጥቷል፣ 200 ሺህ ወለኔ እዛ ያለው ስሙ ወለኔ ብሎ ባይጠራም ወለኔ ለ200 ሺህ ወለኔ በእነሱ ስር ነው ያለው፣ ሐረር ስር ነው ያለው ብሎ የተናገረው ማስረጃ ነው። ይሄ ይገርማል። በጣም የሚገርመው ጉዳይ ነው። ይሄ ሐረር የሚባል ክልል ውስጥ ይሄን ያክል ወለኔ ብዛት አለ ማለት ነው? 200 ሺህ የሚሆን ወለኔ አለ። ስለዚህ በጠቅላላ ጅማ አለ፣ ጅማ አባጅፋር ማለት ነው። የራሱ ጅማ የሚባል ገበያ ትልቅ አሁን ከተማ ሆኗል አለ። ይለያል። ጅማ ወለኔ ብሎ ነው የተሰየመው። ስለዚህ አሁን የወረዳ አመራር፣ የዞን አመራር እኛ ከጉራጌ ከጎረቤቶቻችን እንጋባለን እንኖራለን። የጉራጌ ብሔረሰብ ታውቃለህ፣ የትም ሰርቶ የሚኖር ህዝብ ነው። ጥላቻ የለንም፣ ግን ጉራጌ ብለን አውቀናቸዋል። ለምን ወለኔ አይሉንም ነው የእኛ ጥያቄ። ቦይንቱ እዚህ ጋር ነው። ጉራጌ ብለን እስከ ተቀበልን ድረስ እኛ እነሱ ደግሞ ወለኔ ብሎ ሊያውቁን ይገባል። መንግስት ደግሞ የእነሱ አመራሮች በየአካባቢው ስላሉ ብቻ እንትን ብሎን ሊያፍኑን አይገባም። እኛ ወለኔንም እነሱ ጉራጌዎች ናቸው። ምርጥ ጎረቤቶች ሁነን መኖር እንችላለን። ቤተ ጉራጌ የሚባለው የጉዲፈ የሚያሳድጉት ልጅ ስም ነው። ይሄ ሊቆም ይገባል። ሚዲያዎች ደግሞ እንደናንተ ያለው ይሄን ያለ እንደዚህ ያለው ነገር ካደረሳችሁልን፣ ቅድም እንዳልከው ታውቋል፣ ግን ሙሉ ለሙሉ ያልተዳረሰ ይሆናል። ለማዳረስ እንደዚህ እንደዚህ ማድረጋችን ትልቅ ግብአት ይሆናል ብለን ለጉዳያችን ህገ መንግስታዊ መብት ነው፣ የሀገሪቱ ላይ የሚደርሰን ህግ ነው የጠየቅነው። ማንነት ማለት ወለኔነን ማለት ጉራጌ አይደለንም ማለት ነውር አይደለም። የእኛ ጥያቄ ይሄ ነው ላለው በእኔ በኩል። ስሜ ኑሪ ያረዲ። እኛ የምንፈልገው አንቀጽ 39 መንግስት ባወጣውን አዋጅ መሰረት ማንነት ይሰጠን ነው። ከሰባት ቤት ጉራጌ በምንም አይነት አንገናኝም። ምሳሌ ሰርግ ተብሏል። ሰርግ እነሱ አድሮ ነው የሚገቡ፣ እኛ ለት በለት ይዘን በለት እንገባለን። ከእነሱ የሚያገናኘን ወላ በጭፈራ ወላ በሰርግ ምንም አይነት የለንም። ማንነት የፈለግነው ማንነት ይሰጠን። አሁን እርስዎ በነገሩን መረጃ ላይ የወለኔ ማህበረሰብ በደቡብ ክልል ጉራጌ ዞን አንድ ወረዳ ላይ የሚገኘው ማለት ነው፣ ተጠቃሎ የሚገኘው። ስለዚህ እኛ የምንጠይቀው የማንነት ጥያቄ ነው እንጂ ዞኑን ክልሉን ምናምን ጥያቄ አይደለም ማለት ነው። የእናንተ ጥያቄ የማንነት ጥያቄ ነው፣ ማንነታችን ይሰጠን ነው።
ወላዲ ሲባል እንግዲህ ያው ጉራጌ ውስጥ ነው ቋንቋ የራሱ ቋንቋ አለው ማለት የሚሉትን ደግሞ ማብራራት ይሰጣሉ። እሺ አመሰግናለሁ። እንግዲህ በመጀመሪያ ከሀገ መንግስቱ አንዲት ቃል አንሳና አንቀጽ 39 ንዑስ አንቀጽ 5 ብሔረሰብ ማለት የራሱ ተመሳሳይ ያኗኗር ዘይቤ ያለው የራሱ ባህል ያለው የራሱ ቋንቋ ያለው የመሬት አቀማመጥ ተመሳሳይ የሆነ እነዚህን ዝርዝሮች ያካትታል። በዚህ መሰረት የወለኔ ብሔረሰብ ነው አይደለም የሚለው ስናነሳ የወለኔ ብሔረሰብ ነው እነዚህን ያጠቃልላል። ሙሉውን መስፈርቶች ያሟላል። መስፈርቶች ያጠቃልላል። ኖርማሊ አሁን የወለኔ ቶፖግራፊውን ስናስበው 54.5 ኪሎ ሜትር ስኩዌር ወይም 54500 ሄክታር መሬት ላይ በመስራቅ ቀደም እሳቸው እንዳሉት ሶዱና ሰዲን ሶዱን የሚያዋስን በምዕራብ ደግሞ ቀቤናን በደቡብ ሙሁርን ሙሁር የሚባል ከጉራጌ አንድ ወረዳ ስለሆነ ማለት ነው። በእነዚህም ደግሞ በሰሜን ኦሮሚያ የሚያካለል አንድ ቶፖግራፊው አንድ የሆነ ወለንኛ የሚባል ቋንቋ ያለው እንደዚሁም ደግሞ የራሱ ህገ መንግስት የጎርደነ ሴረ ወይም ውቅጠት የሚል ባለ 6 ህግ ድንጋጌዎች ያሉት የራሱ ያኗኗር ህገ መንግስት ያለው ብሔረሰብ ነው። ይሄን ነው ይያልን ያለ ነው። እኔ አንዱም የራሱ ያለው ለምሳሌ ከቋንቋ አንፃር አንዱም የወለኔ ሙጀለድ አዘጋጅ እኔ ነኝ። የወለኔ ቋንቋ ዲክሽነሪ በድርሰት ስራ ላይ የራሱ ስነ ጽሁፍ አዎ አንዱ ቋንቋ በቅርብ ሙጀለድ በሚል ያዘጋጀው የወለኔ ቋንቋ ባለ 25000 ቃላት ያዘጋጀው እኔም ስለሆንኩ ማለት ነው። እንደዚህም ደግሞ በባህሉ እየሰራ ያለው የባህል ቡድን አለ። የራሱ አለባበስ የራሱ የሰርግ የለቅሶ ያለው ነው ወለኔ ማለት። ምናልባት ከታሪካዊ ዳራዎች ብንነሳ ዝክረ ነገር የሚባል ባለ 985 ገጽ መጽሐፍ አለ። እዛ መጽሐፍ ውስጥ 200 ወይም 400 ፔጅ ላይ ድሮ በአጼዎች ጊዜ ያን የጣሊያን እንትን ባለ ጊዜ በነጋሪት ሲጎሰም የወለኔ ዘማቾች በዚህ አልፈዋል የሚል ተጠቅሶ ይገኛል። ሁለተኛ ቀደም ብለውታል ጀርመናዊ ሮኒ ሜየር በዚህ ቋንቋና ባህል ላይ ጥናት አድርጓል በ1998 እንደ አውሮፓውያን አቆጣጠር ማለት ነው። እና ብዙ አዲስ አበባ ዩኒቨርሲቲ ውስጥ ታሪኩ ይገኛል። ይሄ ነው እንግዲህ እኛ የብሔር ጥያቄ ስንል አሁን ምንድነው ችግሩ? የብሔረሰብነት መብት አላገኘም ይያልን ስናስብ ባህላችን እንዳናንጸባርቅ በቋንቋችን ልጆቻችን በቋንቋቸው እንዳይማሩ ተደርጓል። ለብዙ አመታት ለብዙ አስርተ አመታት ትግሉ የተጀመረው ዛሬ አይደለም። መንግስታዊ መዋቅር ላይ አይደለም የኛ ችግር። መንግስት ባሻው ጊዜ ዞን ይያለ ክልል ይያለ ይያዋቀረ ነው በኢትዮጵያ ውስጥ። ያ ጉዳይ አይደለም። ብሔረሰብ የመንግስት መዋቅር አይደለም። እኛ ክልል ሲባል አሁን ደቡብ ክልል ባለፈው አንድ ደቡብ ክልል ነበር። ሲዳማ ሆኖ አሁን የተለያዩ ክልሎች ያ አይደለም። የወለኔ ብሔረሰብ የራሱ የሆነ ቋንቋ ባህል አለው ይታወቀለት። በጣም የሚገርመው ከዚህ በፊት በነበረው በወያኔ ስርዓት ደቡብ ውስጥ ሁለት አይነት እንትኖች አሉ። አንደኛው የብሔረሰብ ምክር ቤት የሚል ሁለተኛው የክልል ምክር ቤት። የክልል ምክር ቤት ውስጥ በእኛ ወረዳ ተመርጠው የሚገቡ ሰዎች አሉ። የብሔረሰብ ምክር ቤት ውስጥ የለንም እኛ። ይሄ ትልቅ ግፍ ነው። የለም የብሔረሰብ ምክር ቤት ውስጥ 56 ብሔሮች አሉ። 57ኛ ላይ ጨምሩን እያልን ነው። ህጋዊ ጥያቄ ነው እየጠየቅን ያለ ነው። ሌላ ጉዳይ አይደለም። ሰዎች ግን በተለያየ መልኩ እኛና ሳንሆናለን እኛ እናከብራለን እኛ ሌላው አጠገባችን ያሉ ብዙ ብሔረሰቦች አሉ። ቀቤናን እናከብራለን፣ ጉራጌን እናከብራለን፣ ኦሮሞን እናከብራለን። ሁሉንም የኢትዮጵያ ብሔረሰቦች እናከብራለን። የራሳችን ቋንቋ የራሳችን ግን እናንጸባርቅ እያለ ነው። በዚህ ነው አሁን የኛ ትልቁ ጥያቄያችን። ተግዳሮቶች መጥተዋል። ሰዎች ወደ መሞት ብዙ ነገሮች ገጥመዋል። ይሄ ነው እንግዲህ የኛ አነሳሳችን ትልቁ። ማንነት ብቻ እንፈልግ፣ በዛ ሌላ አንፈልግን። ፈልገው ማንነታችን ብቻ ነው። ሌላ ነገር ምንም የምንፈልገው ነገር የለም። ማንነታችን እኛ የምንፈልገው ማንነታችን ነው። ወለኔ ነን፣ የወለኔ ብሔረሰብ ነን፣ ንጹህ ወለኔ ብሔረሰቦች ነን። ስለሆን እኛ የምንፈልገው ማንነታችን ብቻ ነው። ህገ መንግስቱ በቻርተሩ
አንቀጽ 39 ደንግጎ ያስቀመጠው ለሌላው ብሔረሰብና ብሔርና ብሔረሰቡ የሰጠው ለኛም ይሰጠን ነው። ሁሉም መስፈርቶች የወለኔ ማህበረሰብ ስፖርቶችን ያሟላል። ማህበረሰቡ እየጠየቀ ያለው የማንነት ጥያቄ ነው። ምንድነው በርካታ ጊዜ ጠይቃችኋል፣ ምንድነው ምላሹ? እየተሰጣችሁ ምላሽ ምንድነው? ከፌዴሬሽን ምክር ቤትም ከፌዴራል መንግስቱም ከክልሉም ምን ምላሽ አገኘችሁ? እስካሁን እየጠየቃችሁ ያለው እውነት ለመናገር ምላሽ እኛ አለ ጥያቄዎች አባቶቻችን አሉ፣ ከሳቸውም ቀደምት የሸበቱ አሉ። በዚህ ጥያቄ እኛ አጠቃላይ ዳታ አሰሳ አድርገን ነበር። ክልል ሽማግሌዎች ምን ያህል ሄዱ? ካባተ ኪሾ እስካሁኑ እስከ ቅርብ ጊዜ ሚሊዮን የሚባል የደቡብ እንትን የነበሩት ከአርባ ጊዜ በላይ ማመልከቻ ይዘው ሄደዋል። ክልል አዲስ አበባ የጠቅላይ ሚኒስትር ምሎ ቢሮ ከመልስ ጀምሮ እስካሁን ድረስ ይህ ጥያቄ አለ። በየፌዴራል መስሪያ ቤቶች፣ በክልል መስሪያ ቤቶች ጥያቄው አለ፣ ግን እየተድበሰበሰ ነው። አዲሶች እየመጡ በመጡ ቁጥር በቅርብ እኛ እንኳን ወጣቶች አደራጅተን ብዙ የመተካካት ስራ ብዙዎች ለፍተው ደክሟቸው በቃ አርጅተውበታል። በዚህ ጉዳይ ላይ ያው ትግል ስለሆነ ትግል በራሱ ነፃነት ነው። በነገራችን ላይ እኛ የራሳችን ስራ እያንጸባረቅን ነው። በሌላ ጎኑ መልኩ የራሳችን ቋንቋ፣ የራሳችን ባህል ባለባበስ እየሰራን ነው። ምላሹ ግን ዋጋ የለውም። ዋጋ የሆነ ነገር አይደለም። እኛ ህዝባችን ቢያንስ በተዋረድ የነሱ የራሳቸው ስርዓት እኔ አሁን ላይ ምናልባት የለውጥ ጊዜ ነው እየተባለ ተስፋ አለን። ከዛ በፊት ግን በወያኔ ስርዓት ውስጥ የነበረው እጅግ በጣም አሳዛኝ ነበር። እዚህ ሰዎች ሽማግሌዎች ሲመጡ የሽማግሌዎች ቤተሰብ በወረዳ ደረጃ ይታሰራል። አባትሽ ለምን ጥያቄ ሄዷል? ባልሽ ለምን ጥያቄ ሄዷል? ይታሰራል። ማነው የሚያስረው? እዚህ ያለው አካል ወረዳ ውስጥ ያሉ ተያዥ ቼን አላቸው፣ ቼን አላቸው። እኔ አሁን ስም መጥራት ወይም የዚህ ብሔር ናቸው ወይም እንዲህ ናቸው ማለት አልፈልግም። ምክንያቱም በዚህ ስርዓት ውስጥ ያላመኑ በህገ መንግስቱ ያላመኑ ሰዎች ናቸው። ወይም ጥያቄው ሌላ ነገር ሆኖ ወይም የፖለቲካ ኢሹ ኖሮት ወይም ሌላ አጀንዳ ኖሮት አይደለም። በዚህ መልኩ ሲሸማቀቁ ነበር። በእኛ አንድ ባህል አለ። ከገጠር ከከተማ የሚሄዱ ሰዎች በዱሜም ጠ ይባላል። እንኳን በሰላም መጣህ ነው። እንግዲህ ብዙ ተወላጆች የኛ የወለኔ ብሔረሰብ ተወላጆች አብዛኛው በየከተማው ተሰማርተው ነው ያሉት። ወደ ገጠር በሚሄዱበት ጊዜ ይህ ጥያቄ እኔ ሳንጸባርቅ ወደ ገጠር ሲሄድ በዱሜም ጠ የሚለኝ ሰው አላገኘም። ለምን? ወዱን ተካለ ስለሚታሰር። ይህ ነበር ያሳለፈው ፍርሃት። ሌላው የባህል እኛ ባህላችን እቺ ሀገር ነች፣ የሁላችንም ሀገር ነች። እዳር 29ን እናንጸባርቃለን ብለን እኔ በዚህ በባህሉም ዙሪያ ላይ የምንሰራው ቡድኖች ስላሉ አዲስ አበባ ላይ አቋቁመን ሀረር ላይ 11ኛው ሲከበር እዳር 29 ሰው ተልኮብን እንድንወጣ ሌላ ያደረግነው ነገር የለም። ባህላችን ነው እያንጸባረቅ ነው። 12ኛው ላይ አዲስ አበባ ሲከበር 2012 ይመስለኛል ሰው ተልኮብን እንደዚህ አይነት የማጨንገፍ ስራዎች ነው እየተሰራብን ያለው። ምክንያቱም ሰላማዊ ጥያቄ ነው። እኔ የራሴን ባህል ለብሼ በብሔረሰቦች ቀን ስካፈል የራሴን አይደንቲቲ ሳንጸባረቅ እጅግ በጣም አሳዛኝ ነው እየተሰራ ያለው። ምላሹ አጥጋቢ አይደለም። አሁን ግን ሁለት ሶስት ጊዜ በነገራችን ላይ ተጠንቷል ይህ ስራ። ማዚያ 29 አጠቃላይ ቀበሌው ወደ ከ34 በላይ ቀበሌዎች አሉት። ደቡብ ሄዶ አጥንቶታል። ህዝቡ ተጠይቋል። ወለኔ ነኝ 100% አንጸባርቋል። ደቡብ ክልል ምላሽ ሳይጠቅ ቆይቷል። እየጠየቅን ነው። በድጋሚ በቅርብ የተቋቋመ የማንነት ወሰን ኮሚሽን ድጋሚ ሄዶ አጥንቷል፣ ጥናት አድርጓል። አሁን ኦልሬዲ ጨርሷል፣ ጨርስ ይችላል እያለ ነው። በአንዳንድ በሀገሪቷ በጸጥታ ጉዳዮች ላይ ነው የዘገየሁት እያለ ነው። እንግዲህ ተስፋ እንጠብቃለን ብዬ አስባለሁ። እንግዲህ ወለኔ ማህበረሰብ አንድ ወረዳ ውስጥ ተጠቃሎ ነው የሚገኝ። አሁን በምንድን ነው በምን ቋንቋ ነው የሚማሩት እዛ አካባቢ ያለ ሰው? እሺ፣ አመሰግናለሁ። የሚማሩት ያው የሀገሪቱ የፌዴራል ቋንቋ ነው፣ በአማርኛ ነው።
መጀመሪያ ላይ ግን ይሄ ታሪክ በጣም የቆየ ታሪክ ነው። ቀደም እንደነገርኩ በ83 ነው የጀመረው ጥያቄው ማለት ነው። በ83 ግማሹ ሲታሰር ግማሹ ምን አሁን ከ2003 2002 ከደረሰ በኋላ ከ7 ሰው በላይ ተገድሏል። ከ100 በላይ ሰው ታስሮ በይግባኝ ክትትል ተደርጎ ብዙ ትግል ተደርጓል። ለምን ጠየቃችሁ ነው፣ ሌላ ነገር የለም። በደረቅ ክስ ያመጡ የገደሉ ሰዎች ወንድማሞች ተገዳድለዋል ብሎ በሁለት ዓመት ሲፈቷቸው ማንን የተጠየቁት ግን 15 ዓመት ፈረዱባቸው። ቀደም እንደጠቀስኩልህ ለውጡ ሲመጣ ነው በመህረት የወጡት ማለት ነው። አሁን ለጠየቀን ምን አገኘ እስካሁን ጠይቋል ምንስ መልስ አለው ላልከው ሂደቱ በጣም ብዙ ነው። ቀደም ወንድሜ እንደጠቀሰው እኔ እንኳን የመራሁት ቡድን 20 ጊዜ የክልል ምክር ቤት የደቡብ ክልል ምክር ቤት አቶ ለማ ገዙም የሚመሩት ቢሮ 20 ጊዜ ነው የሳቸው ፍታ ይቻል 20 ጊዜ በዚህ ቅድሜ ማለት ከ2003 ጀምሮ ማለት ነው። ከዛ በፊት ያሉት ለነግራል ጀም ካር ሽማግሌ ይመጣል ሰሞኑን አላህ ይርሃማቸው የሞቱ ታላቅ ሽማግሌዎች ይሄ ጉዳይ ሳላይ ለሞት ነው ይሁን ይያሉ ስለለፉበት ማለት አቶ ረዲያሚኖ ይባላሉ ሰሞኑን የሞቱት አላህ ይማራቸው። እዛ ሄዶ ለማገዙም ተመልሶ መጥቶ ቤታቸው ገብቶ ውርጎ የጠጣበት ጊዜ አለ። ለምን ለመጠየቅ ማለት ነው። ተመልሶ ሄዶ በ45 ቀን ይጠናቀቃል ብሎ ነው ጉዳዩ የቀረው ማለት ነው። ይሄ ምን ነግረህ በ2003 በ2004 አካባቢ ነው ጥናት ተደርጓል። ደቡብ ሁለት ጊዜ አጥንቷል። አሁን ወንድሜ እንዳለህ ደግሞ ይሄ ሁሉኛ ተስፋ ሳንቆርጥ እየሄድን ማለት ነው። ጥናቱ ፍጥናሉ ግን ምላሽ አላገኝም እስካሁን ለማህበረሰቡ። በቃ ይመለሳል ይሉሃል። ይዳብ እንትን ውስጥ ኮሞዲን ውስጥ ይጣላል ይረሳል የሆነ ነገር ይጣላል። ሌላው ቀርቶ አሁን በለውጡ ጊዜ እንኳን ለውጡ ከመጣ በኋላ የታሰሩት ፈቷል ብዙ ነገር አድርጓል። ጥናት የፌዴሬሽን ምክር ቤት ሰዎች በነግርህ እያንዳንዱ አቶ ያለው አባተ መጡና የናንተ ጉዳይ 3 ወር አይፈጅም አሉ። አቶ ወይዘሮ ኸይሪያ መጡና እንደዚሁ ደሞ ተነስተው አናግሮን ምናምን እሳቸው ለራሳቸው ሌላ ጋር ሄዶ ፈረጠጡ። ተስፋ ያጣልንባቸው ነው መነግርህ። አሁን አቶ ተሻገር ናቸው ያሁኑ እሳቸው ለማግኘት የው ቢሮ 5 ቀን ማተናል። በዚህ 15 ቀን ውስጥ ቢሮ ሚከፍትልን የቢሮ ዛሬ እንደዚህ ናቸው ዛሬ ተለናለች የው እዚህ ጋር ቤታችን ነው በያለው ቀጣ አጠገባችሁ ነው ፌዴሬሽን ምክር ቤት አሁን ያለው ነው መነገር። በጥናቱ ዙሪያ ምን አመሰግናቸው የማንነትና ወሰን ኮሚሽን የነበሩት አሁን ሊያስረክቡ ተብሎ ነው ሰሞኑን በዜና ነው ሰማነው እነሱ ምርጫ በደረሰበት ገብቶ አጥንቶልን ማጥተው አሁን የናንተ ጉዳይ ጨርሰናል ለጠቅላይ ሚኒስቴር ቢሮ ልናስረክም ነው ብለናል። ይሄን በጉጉት እየጠበቅን ነው እናንተን አደራ ምንለው ይሄ ይደርሷል የሚለው እዛ ድረስ ሚዲያ ሌላም የናንተ ባልደረባ ሚዲያ ካለ አስተጋብታችሁ ይሄን ልትጠይቁን ነው። ምክንያቱም ወሳኙ እዚህ ጋር ስለሆነ የተለፋው ያለፈው ምኑ እዚህ ጋር የሆነ ነገር መሬት የወረደ ስታገኝ ትደሰታለህ። የሞተውም ሞቷል የደከመውም ደክሟል። ዋናው አሁን ተቀምጦ ያለው ሰሞኑ ጠቅላይ ሚኒስቴር ቢሮ ሊገባ ነው ለናስረክብ ነው የሚል ዜና አለ ውስጥ ማለት ነው። ስለዚህ እናንተ እንደ ሚዲያ ደግሞ ምንጠይቁልን ምን እንደደረሰ የነዚህ ሰዎች እንዲ ተብሏል ብላችሁ ጥያቄ ልታቀርቡልን ነው ምንፈልገው። ይሄ ለምን እንደሚጠቅም ምሳሌ ልንገር። ከዛሬ አመት በፊት አንድ የሆነ ትልቅ ሚዲያ ነበር ትልቅ ሚዲያ ላይ ገብተን የክልል ምክር ቤት መኮንን ይባላል 15 አመት ነው የሚለፉት ብሎ ነው መልስ ሰጣ ተደውሎ ያ ሚዲያ ደውሎ ማለት ከዛ ጊዜ በኋላ በኃይል ተነቃንቆ ነበር። በኋላ ምን መጣብን ጦርነት የምናቀው አስቸጋሪው ጦርነት የሰሜኑ ተጀመረ። በሱ ያ የሚዲያውም ጉዳይ ጋባለብን በጣም ተጣጥፎ እስካሁን ይመለስ ነበር ብዬ ይላልም። ለምን አንድ ነገር ማንነት ተጠይቃለ በዱላ አይደለም ውቅና አሁን እንዳልከው ሚዲያዎች ምኑ ሀቅ መሆኑ ሲያቁት ሲጧጧፍ መመለሱ አይቀርም። ከተዳፈነ ማን ቀደም እንዳልከው አብዛኛው ላይ አቀው ይችላልና በዛ ነው ታፍኖብን ያለው። ይሄ አደረ አመለ ያገኘነው ያ ሁሉ ደርሰን
ቀደም እንዳልኩ የወለን ህዝብ ያለው ከአዲስ አበባ 114 ኪሎ ሜትር ነው። 114 ኪሎ ሜትር አዲስ አበባ ማጥቶ ነው ወሳና 250 ኪሎ ሜትር ሜደው ደምሮ 400 ኪሎ ሜትር ይሄናል። ከሐረር ህዝብ ማጥቶ ከገጠር ማጥቶ ነበር አቤቱታ ምን ሄደው ማለት ነው። ይሄ በመቼው ጊዜ ነው? ባለፈው ህገ መንግስቱን መግረፊያ አርጎ ባሄደው ጊዜ ነው ይሄን መነግረን። ያሁኑ ደግሞ ለውጥ ነው ተብሏል። ታች ታች ያሉት ያልተለወጡ ከሆነ እንደዚህ ችግር የደረሰበትን ሰው አሁንም ሊታፈን አይገባም። አደራ ምን ነው ይሄንን ነው ይሄን ልታሳውቁልን ነው ማለት ነው። በዚህ ጨርሳለሁ ይሄኛውን ሐሳብ። እሺ አሁን ለበካታ ግን የተጠየቀ ጥያቄ ነው ምላሽ ማን የሚከለክለው ማን ነው የሚጎዳው? ለወለኔ ማህበረሰብ ውቅና ቢሰጥ የሚጎዳ ማህበረሰብ አለ? ለምንድን ነው እስካሁን የተገኘበት ምክንያት ብላችሁ ታስባላችሁ? ተጎጂ ይኖራል ወለኔ ማህበረሰብ ውቅና ባይ ግን ተጎጂ ምናልባት በእኛ በኩል እኛ የወለኔ ብሔረሰብ እንደ ብሔረሰብ ሆኖ አገሪቷ ላይ አስተዋጽኦ ያበረክታል እንደኛ። ለዚህም ነው እኛ ምክንያቱም ህገ መንግስት ያስቀመጠው ነው እኛ አንድ አካል ነን። የጠፉ ቋንቋዎች በታሪክ ላይ ትልቅ ጠባሳ አልፈው ነው የሄዱት እንደነጋፋት የመሰሉት። እኛ እንደነጋፋት ብንጠፋ በኢትዮጵያ ታሪክ ላይ ምናመጣው ጉድለት አለ። ምክንያቱም በልዩነት አንድነት ምናምር ነን ብለን እናስበው። የሚከለክሉን አካላት ግን ጉድለት አለ ብለው ያስቡታል። ምክንያቱም እነሱ ስልጣን ነው የሚፈልጉት። የስልጣን እስከ ፌደራል ለምሳሌ እስከ ፌደራል የሚያደርስ የስልጣን በምርጫ ወንበር ይዞ የመምጣት እንትን በእኛ እየተጠቀሙ ያሉ አካላት አሉ። ቀደም እንዳልኩ የብሔረሰብ ምክር ቤት ላይ የኛ ብሔር ቢታወቅ የብሔረሰብ ምክር ቤት ላይ የኛን የወከለ አካል መቀመጥ ስላልቻለ የተቀመጡበት እነሱ ስለሆኑ። ሁለተኛ የበጀት መዋቅር በዞን በተዋቀረ መዋቅር ውስጥ ያለው እንትን በጀት አሁን ብዙ ትንተናዎች አሉ፣ ብዙ ዳታዎች አሉ። እኛ ለኛ በወረዳ ደረጃ አሁን እኛ ገደባኑ ጉታዘሩን በሚል ነው ቀደም እንደውም አንድ ማስተካከያ ልሰጥክ ነበር አሳቢዎች አሉ። እሳቸው በተናገሩት ወለኔ አራት ቦታ የሚለው አራት መንደሮች ናቸው። ልክ ኦሮሚያ፣ ጅማ፣ አረርጌ፣ አምቦ እንደተባለው ሁሉ አዎ እኛ ጋር አበሽጋይ፣ ገደባኖ፣ ጉታዘር አራት መንደሮች አሉ። እነዚህ ሰዎች መንደሩን የፖለቲካ ኢሹ አድርገው ተጠቅመውበታል። ልክ በመሃል ወንዝ አሉ፣ ወንዝ ማዶ ነው ወንዝ ማዶ። የትኛውም ከተማ ላይ ያው መንደሮች አሉ። ለምሳሌ እንደ ክፍለ ከተማ ያሉ ነገሮች ናቸው። በእነዚህ ላይ እንትን አድርገውታል። አሁን ይህን ከፋፍለው በጀት አመታዊ በጀት አለ። አሁን በዚህ ወረዳ ውስጥ 100,000 ህዝብን ይወክላል ተብሎ ነው የተቀመጠው። እኛ ግን ህዝባችን ከዛ በላይ ነው፣ 2-3 ቦታ ወረዳ መሆን ይችላል እያልን ነው። ለምሳሌ ከተሞች አሉ፣ አራት ከተሞች አሉ አሁን በእድገት ላይ ያሉ። የእነሱን እድገት አቅጭጫው በአንድ ወረዳ ሰይመው በጣም የሚገርምህ 34 ቀበሌ ነው ይሄ ቀበሌ፣ ግን እኛ እስከ 110 ይደርሳል እያልን ነው። ቀበሌውን አስፍተውታል። ምክንያቱም በዚህ ህገ መንግስት ቀበሌ እየሰፋ በሄደ ቁጥር እንደ ቀበሌ የልማት ተደራሽነት ያገኛል። የትምህርት ቤት፣ የጤና፣ የተለያዩ ነገሮች ያገኛል ማለት ነው። አሁን ግን በአንድ ሰፊ አራት ቀበሌ መሆን የሚችለውን አንድ ቀበሌ አድርገው አንድ ጤና ጣቢያ አስቀምጠውበታል፣ አንድ ትምህርት ቤት አስቀምጠውበታል። የትምህርትና የጤና ጉዳይ ተደራሽነት የለውም። እነዚህ ነገሮች ወዴት ነው የተጠቃለሉት? ወደ ሌላ ወረዳ። የበጀትን ጥቅም በዚህ ህዝብ ስም የሚበጀት በጀት የመውሰድ ነው። ይሄ ይቀራል። እነዚህ ነገሮች ናቸው ብለን የምናስበው። እዚህ ተጨማሪ ማረገው ማን ይጎዳል የሚለው የሚጎዳው የጉራጌና የገደባኖ ጉታዘር ወለኔ ወረዳ በፊት የነበሩት በይበልጥ አመራሮች ነው የሚጎዱት። ምክንያቱም እርስ በርስ ቀድሞ እንደሚጠቅሶታል ዞኑ የራሱ ቀደም እንደተባለው በጀት አለ፣ ብዙ ነገሮች አሉ፣ ትምህርት ቤት አለ። ብዙ ጉዳቶች ብንዘረዝር የሚያልቅ አይደለም። ይሄ ለምንድን ነው? የመሪዎች የጉራጌ ዞንና አመራር የሚያደርገው ከፌዴራል ጨምሮ ያሉት ነው የምነግርህ። የሚጎዱት እነሱ ናቸው። ምክንያቱም
በጀት አለ ቀድመ ያን ዶረዳ በጀት አስልተ ውስጥ ገብተህ ብታየው በጣም ከባድ ነው። 200 ሺህ ገበሬ አርሶ አደራችን 200 ሺህ አርሶ አደር ለምሳሌ 200 ብር በአመት የሚከፍል ከሆነ በታበዛው ስንት ይሆናል? ትምርት ቤት አይሰራለት መንገድ አይሰራለት ይሄ ለምንድን ነው? ይሄ ጥቅም ነው የሚቀርባቸው ጉዳቱ እዚህ ጋር ነው እንጂ ህዝብ ለህዝብ ቀደም ነገር ያለው ንጋባለን ምርጥ ጎረቤቶች ነን የታወቀ ነው ከሁሉ ማህበረሰብ ጋር ችግር የለብንም እኛ ችግሩ የመሪዎች ነው። ምሳሌ ልጥቀስልህ በ2001 ነው ሁለት አካባቢ የንግድና ኢንዱስትሪ ሚኒስቴር መኩሪያ ኃይለ ይባሉ ነበር እጃና ቻናቸው ልንጠይቃቸው አስሩን እንገባል ማንነት ደም ነው ያለው ማንነት አጥንት ነው እንደዚህ አይገኝም ነው ያለው እንዴት እርሶ መርቶት የመጡ ህዝብ እንዴት ይሉታል ቢሰጡት ምን ችግር አለ አልናቸው ተከፋፍሎ ህዝብ ተከፋፍሎ እንደዚህ ሆኖ ወደ ኋላ ልታስቀሩን ብሎ ነው የተቀሰሉን የንግድና ኢንዱስትሪ ሚኒስቴር የነበሩ አንደኛ ኤግዛምፕል መሰጠኝ ነው ሁለተኛ የዛሬ አመት ትንሽ አለፈብል ነው ይሄ ሁሉ سنለምን ይሄ ሁሉ سنጠይቅ በ2007 እኔ ፓርቲ አቋቁመናል ፓርቲ አቋቋምነው ለምንድነው እነሱ እንደ ዘንዶ እንዳይበሉን ነው ህጋዩና መንቀሳቀስና ዝም ብለህ እንደ ህዝብ ብትሄድ ይጨርሱን ነበር አገር አቀፍ ፓርቲውነን እስካሁን ድረስ ያስቆየ ነው ይሄ ጉዳይ በዚህ ነው ይሄን ስናደርግ ምንድነው ያደረጉን ምርጫ ሲደርስ በየጊዜ ምት ያዘጋጁ ነበር በ2007 ተወዳዳሪ ነበርኩ እኔ የኮልፌ ቀራኒው በአዲስ አበባ ደረጃ ወሃዴባን የወለኔ ህዝብ ወክዬ ማለት ነው አቶ ኢልያስ ሹኩር የዞኑ መሪ ነበሩ ሄድን ስንሄድ በቃ ህገ መንግስት ይፈታዋል ዞር በሉ ብሎን በደንብ ሊያናግሩን እንኳን አልፈለጉ አሁን የክልል ጥያቄ መጣ ደቡብ ተበትኗል አሁን ሲዳማ አግኝቷል የማዕራብ ኢትዮጵያ ተብሎ እነዛ አግኝቷል ታቀዋለ አሁን ደግሞ ጉራጌ ስልጤ ሀዲያና ሀላባ ዞኖች ሌላው በውስጣቸው ያለው ሁሉ ታፍኖ ክልል እየጠየቁ ነው እንደውም ጉራጌ አልፎ ተርፎ ከነሱ አልጨመርም ብሎ እስካሁን ያቆየበት ሁኔታ አለ እሱ ሲመጣባቸው ኢልያስ ሹኩር አሁን የስፖርት ሚኒስቴር ናቸው አቶ ካሚል አህመድ የተወካዮች ምክር ቤት በ1980 ከተቋቋመ ጀምሮ አሉ ሽመልስ ገብረ ማርያም የብልጽግና ሐላፊ ነበሩ አሁን ከተቀየሩ አላቀም ተሰብስበው ማጦ ኡሚ ሆቴል የሚባል ጦራሉ የጠሩ እጭም በደንብ ያዝልኝ ለጠሩንና እናንተ አብረን ምን ኖር ነው ክልል እናንተ ታስፈልጉናላችሁ ክልል ተጀምሯል አሉ 20-30 አመት ስታሹን ህዝብ ሲገደል ንብረቱ ሲወድም ከተሰደደ ሲወጣ ስታደርጉ ኖሯችሁ አሁን ለጥቀማችሁ ግዜ ክልል ስጠይቁ መጣችሁ አያላችሁ ይሄ አናደርገው ስንል ሌላ 10 አመት ደግመን እናሻቸዋለን አለን ማን አቶ ካሚል አህመድ እዚህ አጠገብ በተወካዮች ምክር ቤት ተወክሎ ያሉት የሸገር ሌላ ስልጣንም አላቸው የሸገር ባስ ማን አላፊ ነገር ናቸው ለነግረም ይሄ በግልጽ ነው መነገር እኔ መደብቀው ነገር ስለሌለ ማለት ይሄን ሲሉን ምንድነው ያዛን ቀን ያልናቸው በሉ እናንተም 20 አመት አሁንም ድጋሜ ለማሸት ሞክሩ እኛም ለመታገል ተዘጋጅተናል ብለን ነው የተለያየ ነው የመጡት ለምንድነው ህዝብ ለማብዛትና ከሌሎቹ ከስልጤ ከሐላባ ከሀዲያ ጋር መሆኑ አያስፈልገንም ለብቻ እንሆናለን ብሎ ሲፈልጉ ነው የጠየቁ የዛሬ አመት የሁሉ ህዝብ ከተገደለ በኋላ ስለዚህ ማስረጃው ሚጎዱት ትልቁ ጉዳት ሚደርሰው ለጉራጌ ዞን ለፌዴራልም ለወረዳም ለዞንም ለሚመሩ ክልልም ለሚመሩ ለጉራጌ ዞን አመራሮች ጉዳት አለው ከዛ ውጪ ህገ መንግስቱ አስቀምጦታል ህገ መንግስቱ ደሞኛ ህይወታችን እስካለ ድረስ ህገ መንግስቱ ተዘክቷል እስካላሉን ድረስ እንቀጥላለን ሐሳብ ይሄ ነው ይሄ ባህሉ ስለ ሙዚቃው ምናም ደሞ ብናወራ ደስ ይለኛል ምርጥ እንግዲህ ወላሊ ባበረሰብ ሲባል የሙዚቃው እንዴት ነው ምን አይነት ነው የሚለውን ብናወራ ጉራጌኛ ስንል አብዛኛው ሰው የሚያውቀው የጉራጌኛ አውራና እንሰጣለን ያው የወለኔ የሰርግ ስነ ስርዓት 44 ስቴፖች አሉት
የራሱ አለው ከማጫት እስከ ሰርግ 44 ስቴፖች አሉት። ያው ረጅም ነው እንግዲህ። ሰንገር ይባላል። ሰንገር ማለት ጋብቻ ማለት ነው። ሰንገር ማለት ትስስር ማለት ነው በወለንኛ ትርጉሙ። ይሄ ትርጉም ሰንገር ማለት በየትኛውም ቋንቋ አይተረጎምም። በወለንኛ ቋንቋ ሰንገር ማለት መተሳሰር ማለት ነው፣ የጥንዶች ማለት ነው ጋብቻ። ይሄ የወለኔ ሰንገር ያው ረጅም ነው ታሪኩ። ሰርግ ከማጨት እስከ ጋብቻ የራሱ የሆነ የአባት ቤት፣ የእናት፣ የሴት ሙሽራ ቤት ጀምሮ የሰርግ ስርዓቶች አሉት። መጀመሪያ ማጨት፣ ከዛ በኋላ ማልበስ፣ ማግባት፣ ከዛ ጎጆ እስከመያዝ ድረስ የራሱ የሆነ ስርዓት አለው። በሰፊው ልንሰራበት እንችላለን፣ ሰፊ ጊዜ ካለ ማለት ነው። ሌላው የወለንኛ ዘፈን አሉ፣ ዘፈኖች አሉ፣ የተሰሩ ዘፈኖች አሉ። የራሱ የሆነ ሪትም አለው፣ የራሱ የሆነ የአጨፋፈር ስታይል አለው፣ የራሱ የሆነ ውዝዋዜ፣ የራሱ የሆነ እስክስከ አለው። የባህል ልብስ አለው። አዎ፣ የራሱ የሆነ ባህል ልብስ አለው። የዘመን አለ፣ ባህላዊ በዘመናዊ መልክ የተሰራ አለ። ባህላዊ ልብሶች አሉን። ሙሉ ማቴሪያል አለን። የራሱ የሆነ የባህል የሙዚቃ መሳሪያ ጨምራለን። በአባቶቻችን የሚሰራ ለምሳሌ አሁን እኛ ከበሮን አንጠቀምም። ኖርማሊ አታሞ ይባላል። የኛ የምቱ ማለት ነው። አታሞ በሸክላ የሚሰራ እንደ ከበሮ የሚመታ አታሞ ይባላል። አንዱ የኛ የሙዚቃ መሳሪያ ነው። የሳውንድ እንትን ማለት ነው። እና ሁሉ ነገር የራሳችን የሆነ ነገር አለን ማለት ነው። ምንም ነገር እንግዲህ የዘፈን ያጨፋፈር ስታይሉን ያው ቡድኖችን ማምጣት እንችላለን ለሌላ ጊዜም። አሉ የባህል ቡድኖች አዲስ አበባ ላይ ያቋቋምናቸው አሉ፣ በገጠር ደረጃም አሉ። ይህን ይመስላል እንግዲህ ሙዚቃችን ማለት ነው። እኛ ወይለሊ ሌላ ወዮ ሌላ እያለን እንጨፍራለን። እነሱ ደግሞ ያው በራሳቸው ቋንቋ እንዲህ እግራቸውን ወደፊት እንዲያሯሯጡ ይጨፍራሉ። የእኛውና የእነሱ እንዴት ይገናኛል? ሁለተኛ ደግሞ በሙሽራ ራሱ አሰጣጥ እንዴት እንደሚሰጥ የኛው ባህል ሽማግሌ እንዴት እንደሚላክ ራሱ አይገናኝም። ሙሽራችን እንዴት ብላ እዛ የልጁ ቤት የባልየው ቤት ሲሄዱ እንዴት ሆኖ ሚዜው እንዴት ሆኖ የሙሽራው ዘፈኑ ራሱ እስከ መጨረሻ በምንም የምንገናኝበት መንገድ የለም። የለቅሷችን ራሱ አቀማመጥ የራቅሷችን አቀማመጥ በስንት ቀን እንደሚያልቅ የእነሱ በስንት ቀን እንደሚያልቅ አይገናኝም። የእኛው ማህ ነው በአስራ ሁለት ቀን ያልቃል። በአስራ ሁለት ቀን ደግሞ ሲያልቅ ማህ ነው አስራ ሁለት ቀን ሙሉ ያኛ ሰውዬ የመጣበት ለቅሶ የመጣበት ሰውዬ ማህ ነው ዱቃ እየተደረገለት ጫት እየተቃመ እቤቱ ተቀምጠው አሳብረን እያሉ እርዳታ እየሰጡት በቡና በቆጮ በብዙ ነገር እየረዱት ነው የሚያሳልፉት 12 ቀን ድረስ። የነሱ ደግሞ ማህን ነው የነሱ ደግሞ በሶስት ቀንና በስድስት ቀን ነው የሚያልቀው። እኛ ደግሞ የምንለው ማህን ነው ሜልቾ እንላለን፣ ዝኜ እንላለን። በቋንቋችን እስከ መጨረሻም ደግሞ አይገናኝም። ያው ቀጠሮ ማለት ነው። አው ያው ስብሰባ ለማለት ማለት ነው። ስብሰባ ለማለት ማለት ነው። አው ሰውን ስንቀጥረው ደግሞ በምንም አንገናኝም። በአነጋገራችን ራሱ፣ በቋንቋችን ራሱ፣ በባህላችን፣ ባጨፋፈራችን እኛ ስንጨፍር እንዴት ነው የኛ ዳንስና የነሱ ዳንስ አይገናኝም። የኛ ከረቡ አመታት የነሱ ከረቡ አመታት አይገናኝም። የኛ ሙሽራ እንዴት ዳንሳቸው የኛው ዳንስ የኛው ማህ ነው።
እፈራለሁ። እናጠቃለሁ እንግዲህ ወለኔውን እንደ ማበረሰብ እንቅና ቢሰጠው ምን ይጠቀማ የሚለውን ደግሞ እናንሳ። ምን ደግሞ ማበረሰብ የሚጠቀመው ወለኔ ማበረሰብ እየቀና ቢያገኝ እንግዲህ ምን በርካታ ጊዜ የተጠየቀ ጥያቄ እንግዲህ ጥያቄውን መልስ ቢያገኝ ወለኔ ማበረሰብ ምን ደግሞ ይጠቀማል? በመጀመሪያ ደረጃ በዓለም አቀፍ ደረጃ አፈና የሚባሉ ነገሮች ውጤት ያመጡ አይደለም እያየን ነው። በሁለተኛ ዓለም ጦር ጊዜ ጀምሮ እንዳየው አንዱ ሀገር በመወረር ያገኘው ጥቅም የለም። መብት ሰጥቶ ቢሄድ ግን መብት ለመስጠት የተቀመጠው ራሱ ሌላ ጎን ማፈኛ ያመጣል እንጂ እያንዳንዱ በቋንቋው በራሱ ልጆች መተዳደርን የሚያህል ነገር የለም። ምክንያቱም ደስ ብሎት ነው ቢሮ ሲገባ ደስ ብሎት ይሰራል። ግብር ሲገብር ልጄ ነው የሚሰራው ብሎ ይገብራል። ብቻ ቆጥረህ የሚጨርሰው ጥቅም አይደለም። ጥቅሙ ከባድ ነው። ለምሳሌ ባርነት ወይንም የቀኝ ግዛት አካሄድ ላንተ አያስብም፣ ለዓላማው ብቻ ነው። ምን ለማለት ፈልጌ ነው? ያንዱ ብሔረሰብ አንዱ ማዋጥ ማለት ቋንቋው ይጠፋል። ጥቅሙ ሁሉ ለማን ነው የሚሆነው? ለዋጣው ነው። ይሄማ ይሄ በግልጽ ምንም ትንታኔ የሚፈልግ ጉዳይ አይደለም። ምን ይጠቀማል ማለት እኛ እኮ ይገርማል፣ በ114 ቅድም እንደተጠቀሰልህ 34 ቀበሌ ይሉ ነበር እስካሁን። በርካታ መሰረተ ልማት ለህርሶ የሚያስፈልገው ታጥሟል። ልጠቅስልህ ነው 34 ቀበሌ የነበረው ሰሞኑ ሁለት ከተማ ጨምሮ 36 አድርጎታል። አዲስ መረጃ ልስጥ፣ በዚህ ሳምንት ያወጣው መረጃ ነው። ብዛት መኖሩ ይሄ ማስረጃ ነው። ቀደም ለተገለጸ ወረዳው 4 እና 3 ወረዳ መሆን የሚችል መሆኑ ይሄ ማስረጃ ነው። ነገሮቹ ሲባባሱ የሆነ ነገሮች ይሰራሉ እነሱ። ገብቷል አይደለም እንዴ? ኦሃ የለ ማብራት የለ። መኪና እኮ ገብቶ ክርምት ከሆነ የድሮ የምን ዘመን ልበለ የስንተኛው ክፍለ ዘመን ልበለ የዛን ጊዜ ክርምት ላይ አሁን አገር ቤት አንሄድም እኛ ጭቃው ስለማያስገድ። ገብቷል አይደለም እንዴ? ሌላ የነሱ ቀደም ይያለው ከጉራዝጌ ማህበረሰብ ሰብ አይጠቀማንንም ከሱ ከህዝቡ ጋር ጥላቻ የለንም። ግን እሱ ያገኘው ነገር ብናገኝ እነሱ ምን ይጎዳሉ? ለመሪዎቻቸው ከተጎዱ እንጂ ማህበረሰቡ አይጎዳም፣ መሪዎቹ ነው የሚጎዱት። ስለዚህ ከነሱ ጥላቻ የለንም። እነሱ ግን የጉራጌ ባለስልጣናት ምን አደርገዋል? እያንዳንዱ ሰፈር በደቡብ ያልተሰራ ቦታ የለም። ግን በነገራችን ላይ ጠቅላይ ሚኒስትራችን ሂዶ ይሄ ሁሉ ዓለም ላይ ተሰራላችሁ የት አለ በምን እንቀመጥ ሆቴልም የለም ያሏቸው ጊዜ አለ። ይሄ ባይረሳ ይሄ ለመሪዎች ነው ምናገረው ነው። ስለዚህ እኛ አሁንም ቢሆን በምንም አንገናኝም። ጥቅማችን በሙሉ ለ30 ለ40 ዓመት በጉዳት ነው ያለነው። ህዝባችን አርሶ አደራችን ግብር ይገብራል፣ እኛ ተጎተናል። ጥቅሙ ይሄ ሁሉ የገበር ነው። ጥቅም እናገኛለን ቢያንስ ማንነታችን ካገኘን ወለኔ ወለኔ ነው ተብሎ ከተወሰነለት ይሄን አለለፋበት ራሱ ሞራል ብዙ ነገር ሊሰራ ያደርገዋል። በአመት በሁለት አመት እንደ ወንድሞቻችን ስልጤዎች መለወጥ እንችላለን። የስልጤ ምሳሌ ስልጤ በዘር እንገናኛለን፣ ወንድማሞች ነን። ከነሱ ለምን አልሆናችሁም የሚል ነገር ቢመጣ ከወንድሙ በወንድም ቤት ኖራለሁ እንዴ ነው ጎጆ ወጣለው እኮ አይደለም እንዴ? ስለዚህ እነሱ ያደጉት የደረሱበት አሁን እያየን ነው፣ ለማንም ግልጽ ነው። እኛ ደግሞ በጣም ደክመናል፣ ለፍተናል፣ የሞተብናል፣ ለበዛለ ማንነታችን ከተገኘ ማንንም ሳንጎዳ በአመቶች በጥቂት አመታት እድገት ያገኛል፣ የተጎዳው ህዝባችን ጥቅም ያገኛል። ጥቅሙ ይሄ ነው ላለው አመሰግናለሁ። ማህበረሰቡ በምንድን ነው የሚታወቀው? ጉራጌ ሲባል ንግድ ላይ ምናምን ነው አብዛኛው ሰው የሚያውቀው። የወለኔ ማህበረሰብ በምንድን ነው ተሰማርቶ የሚገኘው በተለያዩ ኢትዮጵያ ክፍሎች? እሺ፣ ቀደም ካላቶ አንድ ተጨማሪ ላደርገና ወደዛው መጣለው። ምናልባት ጥቅሙ ምንድነው ይሄ ማንነት ጥያቄ ሊመለስ የሚለው ትልቁ ጥቅም የስነ ልቦና ግንባታ ነው። የሰው ልጅ አይደንቲቲ ክራይሲስ የሚባለው ነገር ከገጠመው ኢንጂነር ስለሆነ የኢንጂነር ሙያውን አይሰራም፣ ዶክተር ስለሆነ አያክመም፣ አስተማሪ ስለሆነ አያስተምርም። የስነ ልቦና ቀውስ ማለት ትልቅ ቀውስ ነው።
አሁን ዛሬኛ ላይ የደረሰ ስነልቦና ቀውስ አለ። ትንንሽ ተማሪዎቻችን ላይ አሁን አዲስ አበባ ላይ የብሔረሰብ ቀን የኔ ብሔር ልብስ የታለ ነው የሚሉት። ገጠር ውስጥ ብቻ ያለው አይደለም ስነልቦና የተጎዳው፣ በየከተማው በየሀገሩ ያለ የለኔ ተወላጅ ዳር 29 ሲከበር የኔ ልብስ የታለ ይላል። ይሄ ነው የስነልቦና ቀውስ። ትልልቅ ምሁሮቻችን አይደንቲቲ ክራይሲስ ገጥሟቸዋል። የስነ ልቦና ግንባታ ካለ ስራ ይሰራል ማለት ነው። እኔ በዋናነት የዚህ ጥያቄ መመለስ የስነ ልቦና ግንባታ ይገጥማል የሚለው ነክቼ ልለፍና የወለኔ የህዝብ ምርቱ ሲባል ምናልባት ገጠር ውስጥ ያለ ብዙ ምርቶች አሉ። አጠቃላይ ፍራፍሬና ስራስሮች እንዳለ የሚመርቱት ኮባ ጭምር ይመጣል መርካቶ ውስጥ። ትልቁ የወለኔ ማህበረሰብ የመርካቶ ነጋዴ ነው። የመርካቶ ተሰልቷል። በብዛት ትላልቅ ነጋዴዎች ወለኔዎች ናቸው። ኮባ ጭምር ይመጣል፣ እንሾሽላ ጭምር ይመጣል፣ ድንች፣ ገብስ፣ የተለያየ ነገሮች ይመጣል። ያው የጫት ምርት ብዙ ምንትን ባይልም የጫት ምርት ከፍተኛው እንትን የሚያደርገው ወለኔ ምርት የሚመርት ነው። እነዚህ ነገሮች ናቸው ያለው ምርት ማለት ነው። ጥሩ። እዚህ ተጨማሪ ማድረገው ትክክል ነው። ምናልባትም ከህዝቡ አንጻር ከጉዳቱ አንጻር የፈራው ነገር አለ። ወንድሜ በጫት ዙሪያ ማለት የወለኔ ጫት ተብሎ በኃይለ ሥላሴ ጊዜ ነው የሚታወቀው። ግን ይሄ ጫት ምንድን ነው ያደረገው? የመጣለት ጉዳይ ሌላ ታሪክ አለው። እሱ ከእኛ ጉዳይ ስለማይገናኝ ህዝቡን ገድሎታል። የኢትዮጵያን ህዝብ ግን ቀረጥ በማስገባት ትልቅ ስራ ያለው ጫት ነው። ህዝቡ እንደማይጠቀምበት ብናቅም ማለት ነው። በጣም አሁን ገለምሶ አወዳይ የሚባል የመጣው እኔ ልጅ እያለው ማንም አይታወቅም ነበር። ከጅምሩ የወለኔ ጫት ተብሎ የነበረ ነው። ጫት ጥቅሙ ምን ያህል ነው ለኢኮኖሚ እንጂ ለህዝቡ እሱ ሌላ አጀንዳ ስለሆነ እዛ ውስጥ አልገባም። ተረድተኛል አይደለም? ከዛ በተረፈ ቅድም እንደጠቀሰልህ ስንዴ፣ በገጠሩ ደረጃ አተር፣ ባቄላ፣ ወይና ደጋ ነው በቃ የሚመቅልበት ሰፈር ነው። ወይና ደጋም አለ፣ ቆላም አለ። ያው እንደ ኢትዮጵያ አቀማመጥ ሁሉም ቦታ ያለ ነው፣ ወለኔም ውስጥ ማለት ነው። ሁሉም አለ፣ ይገርማል። ስለዚህ ያለው የህዝቡ የሚታወቅበት ይሄ ነው። በንግዱ ደረጃ በደቡብ ያለው አሁን ድሮ ምናልባት ጉራጌ በሚል ስለታወቀ እንጂ በንግዱ ደረጃ አዲስ አበባ ላይ ባለሀብት፣ ትልልቅ ባለሀብቶች ያሉት ከስልጤ ቀጥሎ ወለኔዎች ናቸው። እንደውም ጅምር ላይ ባለሀብት የነበሩት ቦታ አሁን በኒ ሰፈር ማለት በአፄ ኃይለ ሥላሴ ጊዜ ህንፃ የተሰራ የወለኔ ባለሀብት ነው። ስም ባልጠቅስልህ እንኳን ማለት በኒ ሰፈር አካባቢ መስጊዱ አካባቢ ገብተዋል አይደለም እንዴ? ሌላ ደግሞ ሲዳሞ ተራ ትልቅ ሰው የገደባን ወለኔ አካባቢ ተወላጅ የሆኑ አሁንም ህንፃቸው በትልቁ ነው። የእሳቸው የመሰለ አለ። ወደ ሀረር ብትሄድ ትልልቅ ህንፃዎች ሀረር ያሉት የወለኔዎች የወለኔ ነጋዴ ነው። ነጋዴ በሚለው ብሔርነቱ ያለመለየቱ እንጂ የጉራጌውም ነጋዴ በነጋዴ ይታወቃል፣ የወለኔውም በነጋዴ የሚታወቅ ሁኔታ ነው ያለው ልልህ እፈልጋለሁ። በጣም እናመሰግናለን። እንግዲህ በመጨረሻም በቋንቋችሁ መልእክት ማስተላለፋችሁ ብለላጅ አሪፍ ይመስለኛል። በጣም እናመሰግናለን። ወለኛ ነው የሚባለው ቋንቋ? በጣም እናመሰግናለን። እንግዲህ በአማርኛው ምስጋናው ላቀርብልህና አላህ ኸይር የድበልንኩም እነ ይልታት ይላልፉና ያኝናን ለህዝብኛ ትላልፍን ያንግዝ ወልድኞ በውጭ ሚያሉ በውስጥ ሚያሉ ትግል ጀመሯን ተሬሬት አለልናንኮ ፈየኩ እንቅሳስናንኮ የጎብዝናንኮ ያህናአው የውጭሚ የውስጥሚ ኢንሻአላህ ብርታት አላህ ያበሁ ሚላው አላህ በወገሬት ማንነትኝ ከነበለናኒ ተድባበልናኒ ሚዲያም ጠራናኒ በምስጋና በጡሪ ሁኔታ ተረሃብነ ግዜልና እንኳ አላህ ያኝነ ይላው እነ ማንነት የጤማ የህዝብ ማንነት ከረህበው ለኢትዮጵያ ያኛነ ያስተዋጽኦ በተገቢ ሁኔታ አስተዋጽኦ ያኛ እንኳ አላህ ሊወፍቀ ነው ይላው። አመሰግናለሁ። እሱ ይጨመር። አመሰግናለሁ። ከአሁኑ እስከ አሁን ግን አንድ መልእክት ላስተላልፍ። እኔ ወለኔ ነኝ፣ ቋንቋዬም ወለኔ ነው።
ብሔሬ ሞለኔ ነው፣ ባህሌ ሞለነኛ ነው። ይሄ ማለት ዘረኝነት አይደለም። ምናልባት የጉራጌ ወንድሞቼ አከብራችኋለሁ፣ ጉራጌን አከብራለሁ፣ ቀቤናን አከብራለሁ፣ ሁሉንም አከብራለሁ። ልታከብሩኝ ይገባል። አይ አንተ ጉራጌ ሁን ማለት ነው ዘረኝነት? ኖርማሊ በቃ በየትኛውም ቋንቋ በየትኛውም እምነት ብትወስዱት እኔ ወለኔ ነኝ ስል አንተ ጉራጌ ነህ ማለት ነው ዘረኝነት? አንተ ወለኔ ነህ ብዬ የምለው ሌላ አካል ካለ ነው የኔ ዘረኝነት የሚሆነው። በዚህ መልኩ እንድትረዱት የኔን ወለኔነት ለእናንተ ጌጥ ነው። የእርስ በርሳችን ጌጥ ነን። ምንም አይነት ጥላቻ፣ ምንም አይነት አያስፈልገውም የሚል መልእክት አለኝ። በሁለተኛ ለእህቶቼ፣ ለወንድሞቼ፣ ለአባቶቼ፣ ለወለኔዎች ማስተላልፈው መልእክት ጥያቄዎቻችን ትክክለኛ ናቸው፣ አንሰለችም። ትግል በራሱ ነፃነት ነው። ትግል በራሱ ነፃነት ስለሆነ ታገሉ። የሌላን አትንኩ። ሌላውን አሁን እኔ ባልኩት መልኩ እያሞገስን ትግላችን እንቀጥላለን። በሶስተኛ ደረጃ ለባለስልጣናት አስተላልፈው መልእክት አለኝ። እናንተ በየትኛውም መልኩ መንግስት ባስቀመጠው መዋቅር ስሩ፣ ህዝብን ጥቀሙት፣ ልማት አልሙ። ይህንን እኛ አልተቃወምንም። እኛ ጥያቄ በምናቀርብበት ሰዓት ልማት ይቁም የሚል አጀንዳ ይቁም እላለሁ። የትከበርኩም የድወደትኩም ወለኔቸው አላህ ባለሁም ቤት የኢራሁም ጃዲልና ለማንነትኛው ለአልኛው ላደተኛ ጃዲልና በረሃብ ነየት በረሃብ ነይ ሚዲያ ያልክናት አውልጎተኛ ገገህ ነፃነትን ወለብነትን ለወለብነትኛ ጃዲልናን ባህለኛ ያቴርናን አድም ከለትረ ነው። አላህ ባለሁም ቤት ኢራሁ ማሽታቱ አያጆኛው ገነ ባጂ ሶናኒ ኤጥስናን ኢላው ከፍካፋይ አድወይ ትሰነኝ ለበል ከፍካፋይ ሹመኝ ፈሬቢያን ሹመተ ዋቡይ ለወለኔ ላዶዘን አቦተ ኢለማው አላህ ባለሁም ቤት ኢራሁ